የከለላ ወረዳ ምክር ቤት የ2013 በጀት ዓመት ሁለተኛ መደበኛ ጉባኤውን አካሄደ ምክር ቤቱ የ2013 በጀት ዓመት ሁለተኛ መደበኛ ጉባኤውን ከጥር 8 ቀን 2013 ዓ ም ጀምሮ ለተከታታይ ሁለት ቀናት በተለያዩ አጀንዳዎች ላይ ከምክር ቤት አባላት ጋር ውይይት አካሄዷል በእለቱ የወረዳው ዋና አስተዳዳሪ ሆኖ የጸደቁት አቶ ጀማል ሞላ የውይይት መነሻ አጀንዳዎችን ለምክር ቤት አባላት በዝርዝር አቅርበዋል ለውይይት መነሻ ከቀረበው ሪፖርት በመነሳት የምክር ቤት አባላቱ በርካታ ጥያቄዎችን ያነሱ ሲሆን በዋናነት የንጹህ መጠጥ ውሃ ችግር መኖር የመንገድ ብልሽትና ጥራት መጓደል የመሰረታዊ ሸቀጥ አቅርቦትና ስርጭት ችግር የተፈጥሮ ሀብት ጥበቃና እንክብካቤ አናሳ መሆን ህገወጥ የመሬት ወረራና ዝርፋዎች መስፋፋት ህገወጥ ግብይትና የዋጋ ንረት መኖር እንዲሁም የወጣቶች ስራ ድል ፈጠራን በተመለከተ ና ሌሎች በርካታ የመልካም አስተዳደር ችግሮች በቀጣይ ትኩረት ሊሰጣቸውና ሊሰሩ እንደሚገባ ጠቁመዋል ተነሱ ጥያቄዎች የሚመለከታቸው አካላት ምላሽ የሰጡበት ሲሆን የምክር ቤቱ ዋና አፈ ጉባኤ አቶ ደምስ የዘውዱ በበኩላቸው በየዘርፉ በሚከናወኑ የልማትና የመልካ ማስተዳደር ተግባራት ላይ በተለይም በህብረተሰቡ ዘንድ የሚነሱ የልማትና የመልካ ማስተዳደር ጥያቄዎችን ለመመለስ ሁሉም የበኩሉን ሀላፊነት ሊወስድ እንደሚገባ አሳስበዋል